የኦሮሞ ህዝብ በእውነት በድጋሚ እንደ ከዚህ በፊቱ ይታልላል ብለው ይሰጋሉ። ምክንያቱም ከሌ ነጻ ያወጣኛል ብሎ ሲጠብቅ ሳይሆን ሲቀር ኦነግ ነው እኔን ነጻ የሚያወጣኝ ብሎ ሲጠብቅ ሳይሆን ሲቀር ከሌ ነው እኔን የሚያድነኝ ብሎ ሲጠብቅ ሳይሆን ሲቀር የብዙ አመት ልምድ አለው በዚህ በማመንና በመከዳት እና አሁንም እንደገና በየዋህነት ቁጭ ብሎ ለነዚህ ኃይሎች ማገዶ ይሆናል ብለው ይሰጋሉ። እርሱ ይህን ስጋት የለኝም። እኔ ህዝቡ የኦሮሞ ህዝብ የነቃ ህዝብ ነው። ጥቅሙን ያውቃል። ማን ለሱ እንደቆመ ማን ለሱ እንዳልቆመም ያውቃል። ይሄንንም እስካሁን የተገኘውንም ድል የተቀዳጀው በራሱ በህዝባዊ አመጽ በህዝባዊ እንቅስቃሴ ያውም ባልተደራጀ መልክ በማዕከልነት በሌለው መልክ ተጣሪ በሌለው በየአካባቢው ራሱን አደራጅቶ አንቀሳቅሶ ያገኘው ድል ነው። ይሄንን ስለሚያቅ በማንም ይታለላል ብዬ አልገምትም። ነቅቷል። ጥቅሙን ያውቃል። በተለይ አሁኑ ያለው ሁኔታ የሱን ጥቅም የሚጠብቅ መሆኑንና እንዲያውም ወደ በለጠ ከዚህ ወደ ተሻለ ድልም ሊያቀናጀው እንደሚችል ስለሚያውቅ ለማንም የሚታለል አይደለም። ግን እንግዲህ ቅድም እንደጠቀስኩት ለግል ጥቅም የሚንቀሳቀሱ ግለሰቦች ሊኖሩ ይችላሉ። በተለይ ህዝቡን ሊከፋፍሉ የሚችሉት ልሂቃን ናቸው። እነዚህ ልሂቃን በልዩ ልዩ ቡድን ተከፋፍለው ተደራጅተው ያው ህዝቡን ከጎናቸው ለማሰለፍ ይጣጣራሉ። በልዩ ልዩ መንገድ ባገኙት መንገድ ሁሉ ህዝቡ ከጎናቸው እንዲሰለፍ ለማድረግ ይጣጣራሉ። በዚህ ግን በቀላሉ የሚታለል ህዝብ ስላልሆነ እንደ አንቺም እንዳልሽው ማንም ነፃ እንደማያወጣው ስለሚያውቅ ራሱ ነው ራሱን ነፃ ሊያወጣ የሚችለው። ነፃ የሚያወጣው እስካሁን የተገኘውም ድል ያስገኘው በራሱ ጥረት በራሱ እድገት ስለሆነ በራሱ እንቅስቃሴ ስለሆነ ለሌሎች ይታላል ብዬ አልገምትም። እንደዚህም ሆኖ ግን ማንኛውም ህዝብ ድሉን እውነተኛ የሚያረግለት ድሉን ኮንሶሊዴት የሚያረግለት ድሉን መልክ የሚሰጥለት መሪ ድርጅት ያስፈልገዋል። ለዚህ ነው ፖለቲካ ድርጅቶች በፕሮግራም ዙሪያ ተደራጅተው ልዩነታቸውን አጥብበው በተወሰነ ቁጥር ህዝቡን ማገልገል ይገባቸዋል ብዬ ማምነው ነው። ቀደም ብለን እንዳወራ ነው እንግዲህ የኦሮሞ ህዝብ በኦህዴድ ላይ ጥርጣሬ ነበረው። ከዛ በፊት የነበሩ መሪዎችም በጣም ብዙ ጥፋቶችን ሰርተው ስለነበረ ያው ታሪክ የሚያውቀው እኛም ሁላችንም እንደምናውቀው የኦሮሞ ህዝብም እንደሚያውቀው እና ያ ጥርጣሬው ተሻግሮበት ይሆናል። ነገር ግን የፌዴራል መንግስቱም የክልል ባለስልጣኖችም ለዚህ ምን እያደረጉ ነው? ተገቢውን መልስስ እየመለሱ ነው ወይ? ይህን ጥርጣሬስ እንዴት አድርገው ይቀርፉታል? እንግዲህ እንደሚታየው አሁን ትልቁ የኦዴፓ ችግር ታች በመሬት ላይ ነው። በተለይ ህዝቡን በሚቀርቡ አካባቢ በወረዳ ደረጃ በቀበሌ ደረጃ ያሉት የቀድሞ ኦዴድ ባለስልጣናት በአንዳንድ አካባቢ አሁንም እዛው በቦታቸው ያሉ አሉ። በሌሎች አካባቢዎች ደግሞ ከሌላ ቦታ ተለውጠው ወደዛ የተሸጋሸጉ ሊኖሩ ይችላሉ። በእነዚህ ሰዎች ላይ እምነት የለውም ህዝቡ፣ የሰሩትንም ስለሚያውቅ ማለቴ ነው። ግን በሌላ በኩል ደግሞ አዴፓ ከላይ አመራሩን ከለወጠ ወዲህ አብዛኛው የማዕከላዊ ኮሚቴ አባል አዲስ ናቸው። ዛሬ ከሁለት ሶስተኛ በላይ ማለት ነው። ያን ያህል ለውጥ ያደረገ
ድርጅት በተቃዋሚውም በገዥውን ፓርቲ ውስጥ የለም እና እንደዚሁም እንግዲህ በሚሊዮን የሚቆጠሩ አባላት ያሉ ድርጅት እስከመሆኑ ድረስ እነዚህም በሙሉ ባንድ ያስወጥቶ በወይንም ለውጦ አዲስ ፓርቲ ለማድረግ ጊዜ እንደሚፈጅበት መታወቅ ይኖርበታል። ጊዜ ይወስዳል። ግን ለውጥ እያደረጉ ነው በውስጣቸው በደረጃ በደረጃ ከላይ እስከ ታች። ግን እንዳልነው በሚሊዮን ነው የሚቆጠሩ አባላቱ። ደግሞ ማወቅ የሚያስፈልገው እነዚህን አባላት በሚሊዮን የሚቆጠሩ ዛሬውኑ አባሮ ደግሞ ሌላ ችግር እንዳይፈጠርም መጠንቀቅ ያስፈልጋል ብዬ ነው ማምነው። ምክንያቱም የተወሰነ አባል ይህን በደል ፈጽመሃል ተብሎ ቢባረር ያው ተቃዋሚ ነው የሚሆነው ማለት ነው። እና በተለይ የሀገሪቱ ሁኔታ ሳይረጋጋ ሌላ ተጨማሪ ችግር ሊፈጥር ስለሚችል ያው በጥንቃቄ መደረግ ያለበት ስራ ነው ብዬ ነው የምገምተው። ስለዚህ የፌደራል መንግስቱም ወይም የክልል መንግስቱም ባለስልጣኖችም እንደዛው በአግባቡ የተወጡ ነው ወይ የሚለውን ነው የጠየቅኩት። ምክንያቱም ድምጻቸው እየተሰማ አይደለም። ሰዎች አሁንም ወደ አደባባይ የኦሮሞ ህዝብ መውጣቱን ቀጥሏል። በፊት የኦሮሞ ህዝብ ጭቆና በቃኝ ብሎ በአደባባዮች ላይ የተከለከሉ ሰልፎችን ሳይቀር እየጣሰ ልጆቹን እየገበረ ራሱም እየሞተ እምጥቶታል ይህን ነገር። አሁንም ጥያቄዎች አሉ በተመሳሳይ ሁኔታ በሰልፍ ይደረጋሉ። እና የፌዴራል መንግስቱስ ምን እየተወጣ ነው? የእሱ ነው የክልሉ ኃላፊነት ነው ኦሮሚያን ማረጋጋት? እንግዲህ ሁለቱም የራሳቸው የሆነ ሚና ይኖራቸዋል። በመጀመሪያ ደረጃ ግን የኦሮሚያ ክልል ኃላፊነት የክልሉ መንግስት ሚና ነው። የክልሉ መንግስት ነው የመጀመሪያውን ኃላፊነት ያለው። ካልቻለ በኦሮሚያ ውስጥ ያለውን ሁኔታ ብቻውን ማረጋጋት መቆጣጠር ካልቻለ የፌደራል መንግስቱን እርዳታ ሊጠይቅ ይችላል። ግን የራሱ ሚና መጀመሪያ መጫወት ይኖርበታል ማለት ነው። ግን ቅድም መጀመሪያ ላይ እንደጠቀስኩት የፌደራል መንግስቱም ቢሆን የኦሮሚያ የክልሉ መንግስት በደህንነት ሁኔታዎች የተወጠሩበት ሁኔታ አለ። በጸጥታ ችግር ይሄንን በየቀኑ መከታተል ይኖርባቸዋል። ከዚህ በተጨማሪ ደግሞ አንዳንድ ለውጥ ሲኖር ሁልጊዜ አለመረጋጋት ይኖራል በማንኛውም ሀገር እና ይሄንን አብሮ ማካሄድ አገሪቱንም ማረጋጋት ለውጡንም ደግሞ ማካሄድ የሚያስቸግርበት ሁኔታ አለ እና እንዳልኩት በመጀመሪያ ደረጃ የክልሉ መንግስት ነው ትልቁን ኃላፊነት ያለው። የክልሉ መንግስት ደግሞ አገሪቱን ክልሉን የሚያስተዳድረው ፓርቲ ያው አዴፓ ነው። አዴፓ ራሱን እየለወጠ እያሻሻለ ያለበት ሁኔታ ነው። መዋቅሩ ውስጥ ይህን ለውጥ የሚቃወሙ ሰዎች ሊኖሩ ይችላሉ። ልዩ ልዩ ሰቦታጅ የሚያደርጉም ሊኖሩ ይችላሉ። ይህን ሁሉ መከታተል ራሱን የቻለ ነው እና ግን ሁለቱም የፌደራሉ መንግስት የኦሮሚያ መንግስት ተባብረው ይህን ሁኔታ መቆጣጠር መቻል አለባቸው። ምክንያቱም እንዳልነው መጀመሪያ ላይ እንደተናገር ነው ኦሮሚያን መቆጣጠር ካልተቻለ አገሪቱ መቆጣጠር አይቻልም። ለማንኛውም መንግስት ወሳኝ ሚና አለው እና የፌደራሉ መንግስት ራሱ ትኩረት ሊሰጠው ይገባል ማለት ነው። እንግዲህ በአገሪቱ ላይ በዚህ ጊዜ ላይ በኢትዮጵያ ግጭቶች በየቦታው ላይ አሉ፣ በየቦታው እየተነሱ ነው። ነገር ግን ቅድምም እንዳልነው በስፋት ሰፊው ህዝብ የኦሮሞ ህዝብ ነው። በቁጥርም ብዙ እሱ ነው እና ለነዚህ በአራቱም አቅጣጫ ለተነሱ ያሉ ግጭቶች እንዳይሰክኑ የባሰውኑ ደግሞ በኦሮሚያ በየጊዜው የሚነሳው ነገር
ምንድነው ምክንያቱ ብለው ያስባሉ? የኦሮሞዝ ህዝብስ እነዚህን የክልል ጥያቄዎች፣ የድንበር ጥያቄዎች፣ የልማት ጥያቄዎች የተገባለትን ቃል የሚጠይቅበት ጊዜው እንዳልሆነ በእውነት ማወቅ ተስኖት ነው ወይ? እንግዲህ ማየት ያለብን ኦሮሚያ ከአብዛኛው ክልል ጋር ይዋሰናል። ከአብዛኛው በ9 ክልል ፌደራል ክልል ነው ያለው። ከአብዛኛው ጋር የተዋሰነ እንትን ነው መሃል እንደመሆኑ መጠን። ከዛም በተጨማሪ ደግሞ ከሁሉ ክልል የመጣ ኦሮሚያ ውስጥ ይኖራል። ይሄ ራሱን የቻለ ችግር ሊኖረው ይችላል ማለት ነው። ግጭትም ለመፍጠር በቀላሉ ይቀላል ግጭትም ለመፍጠር እና ይሄንን ነው አንዳንድ ኃይሎች ሊጠቀሙበት የሚችሉት። ግን በሌላ በኩል የኦሮሞ ህዝብ ከዚህ ከሁሉም ህዝቦች ጋር ለአመታት በሰላም አብሮ በወንድማማችነት የኖረ ነው። በታሪካችን ውስጥ አሁን ያለው ሁኔታ የሚመስል ግጭት ተካሂዶ አቅም። ይሄ እንግዲህ ሁለት መንስኤዎች ሊኖሩት ይችላሉ ብዬ ነው የማስበው። አንዱ የፌደራሉ ስርዓት ራሱ እኩል ሚዛን የለውም በየአካባቢው እና ሚዛኑን ያልጠበቀ መሆኑ ራሱ እንደዚሁም ደግሞ ዲሞክራሲያዊ አለመሆኑ እስካሁን የነበረው የፌደራሉ ስርዓት አወቃቀር ለእንደዚህ አይነት ኃይሎች ክፍት አድርጎታል። በሁለተኛ ደረጃ ደግሞ በክልሎች መካከል ያሉ የድንበር ችግሮች አሉ። በመጀመሪያ እነዚህ ክልሎች ሲፈጠሩ ሆን ተብሎ በተቻለ መጠን የኦሮሚያ ክልል በተቻለ መጠን ሊያንስ የሚችልበትን ሁኔታ ለማመቻቸት ተሞክሯል። አንዳንድ አካባቢ ተቆርጠው ወደ ሌላ ክልል እንዲጠቃለሉ ተደርጓል። ይሄ በነዛም ክልሎች ውስጥ በኦሮሚያና በነዚህ ክልሎች መካከል አንዳንድ ችግሮችን ፈጥረዋል። በሶስተኛ ደረጃ ደግሞ በተለይ አሁን የዚህ ስልጣን ለውጥ ከመጣ ወዲህ የኢህአዴግን አመራር የተረከበው የኦዴፓ አመራር መሆኑ ደስ ያላላቸው ሊኖሩ ይችላሉ። ከዚህ ሰበብ ይሄንን በማሳበብ ሌሎቹን በኦሮሞ ህዝብ ላይ የማነሳሳት ስትራቴጂ የሚጠቀሙ ኃይሎች ሊኖሩ ይችላሉ። በአንድ በኩል ኦሮሞን በኦሮሞ ውስጥ ልዩነትን መፍጠር፣ በሌላ በኩል ደግሞ በሌሎችና በኦሮሞ መካከል ልዩነት እንዲፈጠር ለማድረግ የሚሞከርበት ሁኔታ ያለ ይመስለኛል። እና አሁን ካየን በሚሊዮን የሚቆጠር ህዝብ ነው ከአካባቢው ተፈናቅሎ ያለው። አብዛኛው የተፈናቀለው ህዝብ ኦሮሞ ነው። ከሶማሌም አካባቢ የተፈናቀለው፣ ከቤኒሻንጉል አካባቢም የተፈናቀለው ህዝብ ኦሮሞ ነው። ኢትዮጵያ ውስጥ ወደ 3 ሚሊዮን የሚጠጋ ከአካባቢያቸው የተፈናቀሉ ሰዎች አሉ ነው የሚባለው። ከዚህ ውስጥ አብዛኛው ኦሮሞ ነው እና ከልዩ ልዩ አካባቢዎች እየተገፋ ተጽዕኖ ለማድረግ ይመስለኛል በተለይ አመራሩን በወሰደው ኃይል ላይ ተጽዕኖ ለመፍጠር። ሁለተኛ ይሄ አመራር አገሪቱን አካባቢውንም ማስተዳደር እንዳልቻለ ለማስረገጥ የሚደረግ እንቅስቃሴ ነው ብዬ ነው የማስበው። ግን ይሄ አጠቃላይ መፍትሄ የሚፈልጉ ችግሮች አሉ ብዬ ነው የማስበው። አንደኛ የፌደራል ስርዓቱ አወቃቀር ራሱ ተመልሶ ሊታይ ይገባል። ሁለተኛ በአካባቢ በክልሎች መካከል የድንበር ችግሮች አሉ። አንዳንድ ከዚህ በፊት በአንዳንድ አካባቢዎች ሬፈረንደም ተደርጎ ህዝቡ ከአንዱ ወደ ሌላ
ለመጠቃለል የወሰነበት ሁኔታ አለ። ይሄ ደግሞ ስራ ላይ ያልወለበት ሁኔታ አለ። ለምሳሌ በኦሮሚያና በሶማሌ ክልል መሐከል እንደዚሁም ሌሎች አካባቢዎችም አሉ። በአማራ ክልልና በትግራይ ክልል መሐከል የወሰን ብቻ ሳይሆን የቴሪቶሪያል የመሬት ጥያቄ አለ። እና እነዚህ እንደዚሁም ደግሞ በደቡብ ክልል የመሆን ጥያቄዎች አሉ። በአማራ ክልል ውስጥ የማንነት ጥያቄዎች አሉ። ከአማራ ውጪ እኛ የራሳችን ማንነት አልተጠበቀልንም የሚሉ እና እነዚህ ሁሉ ችግሮች አጠቃላይ የሆነ መፍትሄ ይፈልጋሉ። አልፎም ህገ መንግስታዊ የሆነ መፍትሄ ሊፈልጉ ይችላሉ። ይሄን እንግዲህ በአጭር ጊዜ ሽግግር ውስጥ የምንወጣው ችግር ስላልሆነ በሚቀጥሉት አመታት ውስጥ በሰከነ መንፈስ ታይቶ እልባት ሊያገኝ ይገባል ብዬ ነው የማስበው። ኦልሞስት ተሰሚ የሆኑ ሰዎች፣ አባገዳዎች፣ ሊቃኖች፣ አክቲቪስቶች ለምድሮን ዝምታን የመረጡት? ምክንያቱም ሰልፉን እያየነው ነው። በኦሮሚያ ያሉ ግጭቶችን እያየናቸው ነው። ጥያቄዎች ተደጋግመው እየተነሱ ነው። አይ ይሄ ጊዜው አይደለም፣ እንደ ባህሪው እንደ ኦሮሞ ህዝብ ባህሪ አይ ትንሽ ጊዜ የሚፈልግ ነው፣ ትንሽ ጊዜ ትግስት የሚፈልግ ነው፣ አገሪቱ ካለችበት ሁኔታ ሲሉ አይሰማም? ምንድን ነው ምክንያቱ? እርሶንም እኔ ጠርቼዎት ነው። አይ አመሰግናለሁ እኔ ስለ ይሄን እድል ስላገኘው። ግን አንዳንድ እንቅስቃሴዎች ግን እየተደረጉ ነው፣ በተለይ በፖለቲካ ድርጅቶች መካከል ውይይት ተጀምሯል። ለምሳሌ ባለፈው ሳምንት ሁሉንም የኦሮሞ ፖለቲካ ድርጅቶች የሚያካትት ስብሰባ ተደርጎ ነበር። እዛ ላይ አባገዳዎችም የሃይማኖት አባቶችም ተገኝተዋል እና ውይይት ተደርጓል። ውይይቱም ይሄንኑ ሁኔታ በሚመለከት ነው እና እንዲያውም ቋሚ የሆነ የኦሮሞ ፖለቲካ ድርጅቶች ፎረም እንዲኖር ስምምነት ላይ ተደርሷል እና በተለይ ኦሮሚያ ውስጥ ያለውን ጸጥታ ደግሞ በመቆጣጠር በመንግስትም ጎን ቆሞ ሁኔታውን በማረጋጋት በኩል አብሮ ለመስራት አብሮ ለመንቀሳቀስም ስምምነት ተደርጎበታል እና እንደዚህ ይሄንን የመሳሰሉ እንቅስቃሴዎች ተጀምረዋል ለማለት ነው። እስቲ መልካም፣ በመጨረሻ እርስዎም እንግዲህ መንስኤ የሚመስሉትን ተናግረዋል፣ እኔም እንደዛው። መፍትሄ የሚሆኑት ነገሮችን እናስቀምጥና ከዛ እንደገና በሌላ ፕሮግራም እንገናኛለን። አሁንም ይህንን ህዝብ ለማሳረፍ እና ወደ ስራው፣ ወደ ትምህርቱ፣ ወደ ነገሩ እንዲመለስ መፍትሄ የሚሉትን ነገር ለመንግስትም፣ ለህዝብም፣ ለሀገርም ከብዙ አመት ልምዶት ከፖለቲካ ልምዶት ይናገሩ ባኩት። እንግዲህ ቅድምም እንዳልነው በመጀመሪያ ደረጃ ዋናውን ኃላፊነት መውሰድ ያለበት መንግስት ነው። የፌደራሉ መንግስት የኦሮሚያ ክልላዊ መንግስትም ኃላፊነት ወስደው ህዝቡንም ደግሞ የማስተባበር በአንድ በኩል በፖለቲካ ተደራጅተው የሚንቀሳቀሱትንም ኃይሎች፣ በሌላ በኩል ደግሞ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ አባገዳዎችን፣ ወጣቶችን፣ ሴቶችን አስተባብረው አንድ የለውጡን አቅጣጫ ማመልከት ለህዝቡ ወደዛ ነው እያመራን ያለ ነው። ተስፋ የሚሰጥ የለውጥ አቅጣጫ ለአጠቃላዩ ህዝብ፣ ለመላው ኢትዮጵያ ህዝብ ማመልከት ያስፈልጋል። ህዝቡ ወዴት ነው እየሄድኩ ያለሁት የሚለውን መልስ ሊያገኝ እንዲችል
አቅጣጫውን ማመልከት ያስፈልጋል ብዬ ነው ማስበው። በሁለተኛ ደረጃ ግዛዊ የሆኑትን ችግሮች ደግሞ ለማቅረፍ ልዩ ልዩ ኃይሎች እንዳልኩት ያገሪቱ ያካባቢው ሽማግሌዎች፣ ሃይማኖት አባቶች፣ አባገዳዎች፣ ወጣት መሪዎች፣ አክቲቪስቶች፣ የሴቶች መሪዎች እነዚህ ተንቀሳቅሰው ህዝቡን ማረጋጋትና የህዝቡን አንድነት እንዲጠነክር እንቅስቃሴ ማድረግ አለባቸው ብዬ ነው ማስበው። እና ይሄንን እንግዲህ ለማድረግ ኢኒሼቲቭን ያው የክልሉ መንግስትና ክልሉን የሚያስተዳድረው የፖለቲካ ድርጅት ኢኒሼቲቭን መውሰድ አለበት። ሌሎችም ድርጅቶች ደግሞ ተባብረው በዚህ በኩል አስተዋጽኦ ማበርከት አለባቸው ብዬ ነው የምገምተው። የወጣቱ ሚና ከፍተኛ ነው። ባይዘው የሁላችንም ትግል ውስጥ የገባ ነው። በወጣትነት እድሜያችን ነው፣ ተማሪ ሆነን ነው። እስከ ዛሬም ነገ አገሪቱን የሚረከበው ወጣቱ ነው። እንዲያውም ደግሞ በአብዛኛው በተለይ በስልጣን ላይ ያለው ፓርቲ በብዛት ወጣቶችን ነው በአመራር ደረጃ አሁን አስቀምጦ ያለው። ወጣቶችን፣ ሴቶችን በጣም ፕሮሞት እያደረገ ያለበት ሁኔታ ነው። እና ወጣቶች ከፍተኛ ሚና ነው ያለባቸው። በዚህ ትልቁ ሚናቸው ምንድነው? ይሄ ትግል፣ ይሄ ሽግግር፣ ይሄ ለውጥ በስርዓት በሰላማዊና ስርዓት ባለው መንገድ ሊካሄድ እንዲችል ከፍተኛ ሚና መጫወት ያለባቸው እነሱ ናቸው። ትግሉም ውስጥ ከፍተኛው መስዋዕትነት የከፈሉት ወጣቶች ናቸው። ይሄም ትግል ደግሞ የሚጠቅመው ወደፊትም የሚጠቀሙበት እነሱ ስለሆኑ ይሄ ለውጥ የታለመለትን ግብ ሊመታ እንዲችል ከጎኑ መቆም ይገባቸዋል። አገሪቱንም በማረጋጋቱ ውስጥ ከፍተኛው ሚና መጫወት አለባቸው ብዬ ነው ማስበው። በተለይም ደግሞ ሲናፍቁት የነበረው ለውጥ ስለነበረ የሞቱበትም ስለነበረ መልሰው እንደገና በወጣትነታቸው በችኩልነት እንደገና እንዳይሆን እንግዲህ እንመኛለን። አዎ፣ እዛ ላይ እኔ እንዲያውም መጨረሻ ላይ ማከል የምፈልገው ብዙውን ጊዜ ለውጥን ፈልገን የዛ ለውጥ ማገዶ የሚሆኑበትም ሁኔታ አለ። እንደ አውሮፓ አቆጣጠር በ1974 የቀዳማዊ ኃይለ ሥላሴ መንግስት ስንጥል እንደው የተሻለ ብሩህ ተስፋ ይኖራል ብለን ነው የታገል ነው። ያ መንግስት ወደቀ። ግን በምትኩ የመጣው በመጀመሪያ ደረጃ የጨፈጨፈው ወጣቶችን ነው። ወጣቶች ናቸው የዛ ካውንተር ሬቮሉሽን የወታደሮቹ ካውንተር ሬቮሉሽን ሰለባ የሆኑት በብዛት በ190 ወጣቶች ናቸው። እና የሞተውም የታሰረውም ከሀገር የተሰደደውም አብዛኛው ወጣት ነው። ወደ ትጥቅ ትግል የተሰማራውም ወጣት ነው። እና ይሄ ለውጥ በስርዓት ካልተካሄደ ጸረ አብዮት ጸረ ካውንተር ሬቮሉሽነሪ የሆኑ ኃይሎች ይህንን ለውጥ ካከሸፉት ወይም ከቀለበሱት የመጀመሪያው ሰለባ የሚሆነው ወጣት መሆኑን መገንዘብ ያስፈልጋል። በጣም አመሰግናለሁ ዶክተር፣ በድጋሚ እንደገና ስለተገናኘን። መልሰን ደግሞ እንገናኛለን ብዬ አስባለሁ። በተመልካቾች ስም እዚህ ድረስ ስለመጡ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እሺ ተመልካቾች፣ ይህ ፕሮግራሜን በዚህ ጨርሻለሁ። በኦሮሚያ ላይ ባሉ ወቅታዊ ጉዳዮች ላይ ከዶክተር ዲማ ነገው ጋር ነበርኩ። ሳምንት በሌላ ፕሮግራም በሌላ እንቅጣ እስከምንገናኝ በያላችሁበት ጤና ይስጥልኝ።